የቦረና ህዝብ በድርቁ ምክንያት በአስቸጋሪ ሁኔታ ውስጥ ይገኛል ያሉት አባገዳ ኩራጅ አርሶ ይህ አስቸጋሪ ጊዜ ለማለፍ የመላ ኢትዮጵያውያን የተጠናከረ ድጋፍ ያስፈልጋል ብለዋል በቦረና የተከሰተው ድርቅ ጠንከር እያለ ነው የቦረና ህዝብ አሁን ላይ አስቸጋሪ ሁኔታ ውስጥ ነው ማለት ይቻላል ድርቁ ለበርካታ ወራት ነው ህዝቡ ላይ እየቆየ ያለው በርካታ እንስሳትን አሳጥቷል በድርቁ ምክንያት ሙሉ በሙሉ እንስሳቱን ያጣማለ አሁንም ይህ መሞት እንደቀጠለ ነው በዚህም አስቸጋሪ ሁኔታ ውስጥ ነን አሊንኸጅሩ አልባየ ረኪሳጩ የአካባቢው ህዝብ አኗኗር ከእንስሳት ጋር በእጅጉ የተቆራኘ መሆኑን ገልጸው ድርቁ ከአሁኑም የከፋ ጉዳት ያስከትል እንደጋገፍ እንተጋገስ ሲሉ ጥሪ አቅርበዋል አዳ ኦሮሞ ሳት እንስሳት በኦሮሞ ባህል ውስጥም ታላቅ ስፍራ ነው የሚሰጣቸው ከዚህም የተነሳ ኦሮሞ እንስሳትን አቶ መኖር አይችልም መንግስት የእነኚ ቦሮና ከብቶች ዘር እንዳይጠፋ ለማድረግ መስራት አለበት ይህ ማለትም አንድ ማቆያ ቦታ በመክፈትና በዚያም በማሰባሰብ ዘራቸውን ከመጥፋት ሊታደግ ይገባል ላለው መንግስት የተለያዩ ድጋፎችን በማድረግ ላይ መሆኑን ጠቅሰው የሌሎችም አካላት ድጋፍ እንዲቀጥል ጠይቀዋል መንግስት ከህዝቡ ጎን ቆሞ የተለያዩ ድጋፎችን ሲያደርግ ነበር የተለያዩ ግብረስናይ ድርጅቶችም ህዝቡን ሲረዱ ነበር የቆዩት ሆኖም ግን የሚመጣው ድጋፍ ከህዝቡ ጋር ሲነጻጸር ለሁሉም እንደ ፍላጎቱ ሊዳርስ አልቻለም አሁንም መንግስትና የሚመለከታቸው አካላት ከዚህ ህዝብ ጎን እንዲቆሙ የድርቁን አደጋ ለመከላከል መንግስትና ህዝቡ እንዲሁም ግለሰቦች እስካሁን ላደረጉት ድጋፍ አባ ገዳ ኩራ ምስጋናቸውን አቅርበዋል ውዳኒ አሁን የማስተላልፈው መልእክት መንግስትም ይሁን ሌሎች ድርጅቶች እንዲሁም የተለያዩ ብሔር ብሔረሰቦችን እስካሁን በድርቁ ለተጎዱ የቦረና ህዝብ ላደረጋችሁት ድጋፍ እናመሰግናለን የድርቁ ሁኔታ አሁንም እንደቀጠለ በመሆኑ ድጋፋችሁን አሁን ብታጠናክሩልን እንላለን ቀርቃርስታ በኦሮሚያ ክልል የተለያዩ አካባቢዎች የተከሰተውን ድርቅ ለመቋቋም በመንግስት በኩል የተለያዩ ጥረቶች በመደረግ ላይ ይገኛሉ ጠቅላይ ሚኒስትር ዶክተር አብይ አህመድ በአካባቢው ተገኝተው ድርቁ ያስከተለውን ጉዳት ተዘዋውረውም ተመልክተል